Yetem B. Yinem. Yinem. Tamam, ay tidiye mugasne. Belamba filmenna Leyla Hedar bemil filmi taqunyallachu. Eden Gennet ibalallo. Film actress ne. የጉራጌ መስቀል በዓል አከባበር ከበዓል በፊትም ሆነ ከበዓል በኋላ የተለያዩ ስርዓቶች አሏቸው። ጀሪካን እያዘበልደው ሁሉ ነገር ድምጽ አለ። አይ አሪፍ ነኝ ጎበዝ ነኝ። ክትፎ በጣም እንትን ይጠይቃል፣ ሙያ ይጠይቃል። ሁሉም ይከፋፈላል፣ ግን እኔ ክትፎ ነኝ የሚሰራው። ልጁ ወይ ክትፎ ላንች ነው የሚሰጥሽ? እሺ፣ እኔ አደቅልሻለሁ። ኤዱ ሳንቺ ሴጀሪካኖ ፓርት ጋር እኔ ዳንስ ጋር ይሄም ራሱን የቻለ ጣዕም አለው። ይሄኛውም ራሱን የቻለ ጣዕም አለው። እንደሷ ምንም አላማረሽ እና ግሮም ምን ተታናሽ እህት ነበር በዚህ አጋጣሚ። በጣም ጥሩ ጊዜ ነበር። እሱ እንደ ታዋቂነቱ ከኔ እንደሚበልጣው ነበር። በጣም ከኔ ጋር ወርዶ በጣም ከኩያ የሆነ ነበር። እኔ ላምባን ሳይልክ በጣም ነበር ያለቀስኩ። እና 8 አመት ጠፋሽ ለሚሉ ሰዎች 8 አመት 8 አመት ሆነ አይገርምም? ላምባ ኬ ከዛ